ናችሁ ተመልካቾቼ እንደምን ከረማችሁ ሰሞኑን እንግዲህ የፋሲካ በዓልና የኢድን በዓል አክብረናል መልካም ጊዜ ለሁላችሁም በየሃይማኖታችሁ ለአሳለፋችሁ ሰዎች መልካም ምኞቴ እንገልጻለሁ በዛሬው ዕለት ደግሞ ይዤ የመጣሁት ዝኩኒ በዝኩኒ ቀለል አድርገን የምንሰራው ምግብ ነው እና ለልጆችም ለኛም ቢሆን ምግብ ስንበላ ከምግባችን ጎን አድርገን የምንበላው ለመክሰስም ለቁርስም ይሆነናል እንደሱ እስቲ ቀለል አድርገን ደግሞ እሷን እናያለን እሺ ለመስራት እንግዲህ ያው ዝኩኒ አዘጋጅቻለሁ እንቁላል ዱቄት ቺዝ ቺዝ ሞዘሬላ ቺዝ ነው ያደረኩት የቤዝል ቅጠል ነጭ ሽንኩርት ፓውደር ዘይት ጨውና ቁንዶ በርበሬ አዘጋጅቻለሁ አሁን ወደ ስራው እንገባለን እሺ ዝኩኒውን አሁን እንደዚህ እንፈቀዋለን ዝኩኒውን ሶስት ተለቅ ተለቅ ያለ ነው ያረኩት ለሱ ሁለት እንቁላልና ሁለት የሾርባ ማንኪያ ዱቄት ነው ያረኩት ይበቃዋል አሁን እንደዚህ አድርጌ ፈቅፍቀዋለሁ ውሃው እንዲወጣልን ጭምቅ እናረጋለን አሁን ጭምቅ አድርጌ ውሃውን አውጥቻለሁ እንደዚህ ሆኖልናል ጨውን የምንፈልገውን ያህል መጥነን ማረግ ነው ቁንዶ በርበሬ ቤዝሉ ነው ነጭ ሽንኩርት እንቺ ዱቄታችን እንጨምራለን እናዋህደዋለን በደንብ አሁን ይሄው በደንብ አዋህጀዋለሁ አሁን መጋገሪያችንን አዘጋጃለሁ መጥበሻው ዘይት ብዙ አናረግም ቺዙን እናደርጋለን ከዛ ከላዩ ላይ እንደዚህ ቁጭ እናደርጋለን ሸፍነዋለን
ያው አሁን እንደዚህ በስሏል እንቁላሉ ያው በሰል እንዲል ውስጥ ድረስ ትንሽ እንዲ በሰል ማረግ አለብን ይቀዝቅዝና ደሞ እናየዋለን We'll be right back.